ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁን የደረሱንን የተለያዩ ዘገባዎችን ለእናንተ ማስደመጥ ጀመርን። በቅድሚያም ዋና ዋናዎቹን ላስተዋውቃችሁ። ዛሬ የሩሲያና ዩክሬን ጦርነት 20ኛ ቀኑ ላይ ይገኛል። የሩሲያ ጦርም ርዕሰ መዲናዋን መደብደብ ጀምሯል። በዚህም የመኖሪያ ቤቶች ጋይቷል፣ ኗሪዎች ተገድሏል። የጦርነቱን ሁሉ እንቃኛለን። ጥንታዊው የዋልድባ ገዳም ውድመት እንደደረሰበት ተሰማ። ከዚህ ገዳም ከ3000 በላይ የብራና መጻሕፍትና ሌሎች ቅርሳ ቅርሶች መዘረፋቸውንም ከገዳሙ ሸሽተው የወጡ አባቶች ተናግረዋል። ሰሙታላችሁ። የነዳጅ ዋጋ አሽቆለቆለ። በሌላ በኩል አሁን በስንዴ ዋጋ ላይ እየመጣ ያለው ጭማሬም በአፍሪካ የረሃብ ወጀብን ደቅኗል ብሏል የተባበሩት መንግስታት ድርጅት። ሰሙታላችሁ። በአዲስ አበባ 7 ኤርትራውያን ሞቱ። ይህንን አሳዛኝ መረጃም ይዘናል። አሜሪካ ቻይናን አስጠነቀቀች። ይህ በእንዲህ እንዳለ የዩክሬኑ ፕሬዝዳንት እጅ ስጡ ሲሉ ተናግረዋል። በሌላ በኩል ፖላንድ ሩሲያ በዩክሬን ውስጥ አንዲትም ቅንጣት የአቶሚክ ኬሚካል የምትጠቀም ከሆነ የሶስተኛው ዓለም ጦርነት ጅማሮ ይሆናል ስትል ዝታለች። እነዚህን ዘገባዎች በዝርዝር እንቃኛለን። የአማራ ብሔራዊ ንቅናቄ አብን ፈተና ላይ ነኝ አለም። ሰሞንኛው የአመራሮቹ ንትርክም አሁንም ትኩረት ስቦ ቀጥሏል። እንቃኘዋለን። ሩሲያዊቷ ጋዜጠኛ በፕሬዝዳንት ፑቲን መንግስት በሚተዳደር የቴሌቪዥን ጣቢያ የዜና ሰዓት ላይ የሀገሯን ወራሪነት የሚያጋልጥ ጽሑፍ በቀጥታ ካሳየች በኋላ የቀጥታው ስርጭት ተቋርጧል። ይቺው ጋዜጠኛ አሁን ያለችበት የማይታወቅ ሲሆን ዓለም አቀፍ አድናቆትም እየጎረፈላት ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ትሰማላችሁ። ሰናይ ጊዜ ይሁንላችሁ። ዛሬ የሩሲያና ዩክሬን ጦርነት 20ኛ ቀኑ ላይ ይገኛል። የሩሲያ ጦርም ርዕሰ መዲናዋ ኬቭን መደብደብ ጀምሯል። በከተማዋ ባቡር ጣቢያና አቅራቢያ በሚገኙ መኖሪያ ቤቶች ላይም ከፍተኛ ፍንዳታዎች ደርሰዋል። የሩሲያ ጦር በአሁኑ ወቅት ከተማዋን በመክበብ ከግንኙነት ውጭ ለማድረግ እየጣረ ስለመሆኑም ታውቋል። ወደ ከተማዋ የሚያስገቡ በርካታ መንገዶችም ተዘግተዋል። በዛሬው የከተማዋ ድብደባም ሰዎች መገደላቸው ተነግሯል። የሩሲያ ጦር ተተኳሾች ኢላማቸውን ስተው እንዲወድቁ ለማድረግ እየተዋደ ኩኖ ብሏል። የዩክሬን ጦር የሩሲያ ቀዩ ሰራዊት የተሰበረውን የኢርፒን ድልድይን ጠግኖም ወደ ቡቻና ኢርፒን ከተሞች ሊያደርግ ያቀደው ጉዞ ድልድዩ መልሶ በመደርመሱም ሳይሳካ ቀርቷል። አሁንም የሩሲያ ጦር ከዩክሬን ኃይልና በጎ ፈቃደኛ ተዋጊዎች በተጨማሪም ያጋጠመው የሎጂስቲክስ ችግር ማነቆ እንደሆነበት እየተገለጸ ነው። 5000 ወታደሮቿን ሩሲያ ባሰለፈችበት የክራይሚያ አቅጣጫው ግንባር ፈጣን ግስጋሴን እያደረገች መሆኑ ነው የተሰማው። የማሪፖል ከተማ ማንም በአመዛኙ በመቆጣጠር ላይ ናት። የዩክሬን ባለስልጣናት ሩሲያ ኬሚካል ጭምር ተጠቅማለች የሚል ወቀሳን ማሰማት ጀምረዋል። ፖላንድ በአንጻሩ በእርግጥም አንዲት የአቶሚክ ንጥረ ነገር ያለው መሳሪያ በሩሲያ በኩል ጥቅም ላይ የሚውል ከሆነም የሶስተኛው የዓለም ጦርነት ይፋዊ ጅማሮ ይሆናል ስትል ገልጻለች። ሩሲያዊቷ ጋዜጠኛ በፕሬዝዳንት ፑቲን መንግስት በሚተዳደረው የቴሌቪዥን ጣቢያ ዜና ሰዓት ላይ የሀገሯን ወራሪነት የሚያጋልጥ ጽሑፍን ካሳየች በኋላ የቀጥታ ስርጭቱ ተቋርጧል። ቻናል ዋን በተሰኘው መንግስታዊ የቴሌቪዥን ጣቢያ ላይ የጣቢያው አርታኢ የሆነች ጋዜጠኛም በዩክሬን እየተካሄደ ያለውን ጦርነት የሚቃወም ጽሑፍ ከማሳየቷ በተጨማሪም ተቃውሟን በድምፅ አሰምታለች። የጋዜጠኛዋን መፈክርና የተቃውሞ ድምጿን በቀጥታ የቴሌቪዥን ስርጭት ወቅት ተመልካች ጋር ደርሷል። ከዜና አቅራቢዋ በስተጀርባ ባቁማ ያሳየችውና በግልጽ የታየው ጽሑፍ ጦርነት አንፈልገም፣ ጦርነቱ ይቁም፣ ፕሮፓጋንዳውን አትመኑም፣ ከዚህ የሚነገራችሁ ውሸት ነው የሚል ነው። ይህንን ተቃውሞ በቀጥታ ስርጭት መሀል ያቀረበችው ማሪያና ኦቫሳንኮቫ የምትባል የቴሌቪዥን ጣቢያው አርታኢ ነች። ሩሲያ የሚገኙ የመገናኛ ብዙሀን በሀገሪቱ መንግስት ጥብቅ ቁጥጥር የሚደረግባቸው ሲሆን በዩክሬን ውስጥ ስላለው ሁኔታ የሞስኮን አቋም ብቻ ያንጸባርቃሉ። ጋዜጠኛ ከዚህ ክስተት በኋላ በፖሊስ ቁጥጥር ስር እንደምትገኝም ተገምቷል። ጣቢያው ቀጥታ ስርጭቱን አቋርጦ የተቀረጸ ዜና አሳይቷል። ጋዜጠኛዋ በምሽት የቀጥታ ስርጭት ተቃውሞ ከማሰማቷ በፊት በተቀረጸ ቪዲዮም በዩክሬን የተከሰቱትን ድርጊቶች ወንጀል ስትል የጠራች ሲሆን የሩሲያ መንግስት ፕሮፓጋንዳ ብላ በገለጸችው ስራ ላይ በመሰማራቷ ማፈሯን ትገልጻለች። በቴሌቪዥን ስክሪን ውሸት በመናገሬ አፍር ያለው ሩሲያውያን እንዲታለሉ በመፍቀዴም ሀፍረት ይሰማኛል ስትልም ተናግራለች። የሩሲያ ህዝብ ጦርነቱን እንዲቃወምም ጥሪ አቅርባለች። ይህንን ማቆም የሚችሉ
የሚችሉት እነርሱ ብቻ ናቸው በማለት በዚህ ድርጊቱ አበርካቶች በማህበራዊ ሚዲያዎች እያሞገሷት ይገኛሉ። ይህንን ጦርነት ደግፈው ለቆሙ የኢትዮጵያ ጋዜጠኞች፣ የመገናኛ ብዙሃን ባለሙያዎች እንደ ጥሩ ትምህርት የወሰዱት አስተያየት ሰጪዎችም ጉዳዩን አሞካሽተውታል። በተለያዩ ማህበራዊ የመገናኛ ዘዴዎችም የጦርነትን አውዳሚነት ዘንግተው የእርስ በርስ ጦርነት የደገፉ የኢትዮጵያ መገናኛ ብዙሃንና የኪነ ጥበብ ሰዎች ይህ ጥሩ ትምህርት ሊሆናቸው ይችላል እያሉ በመናገርና በመጻፍ ላይ ናቸው። ይህ በእንዴ እንዳለ ሩሲያዊቷ ጋዜጠኛ የሰራችው ጀብዱ ዓለም አቀፍ አድናቆትን አስገኝቶላታል። የተባበሩት መንግስታት ይህችን ጋዜጠኛ ማሰር በሰላም ላይ እንደ መዝመት ይቆጠራል ሲል ገልጾታል። በዚህም ጋዜጠኛዋ ከእስር እንድትለቀቅ ጠይቋል። የሰብአዊ መብት ተቋማት ደግሞ የጋዜጠኛዋን ጸረ ጦርነት አቋም አድንቀው መንግስት በጋዜጠኛዋ ላይ የፈጸመውን እስር በሰላም ላይ እንደተደረገ ጥቃት ይቆጠራል ብለውታል። የሞስኮ መንግስት ግን ጋዜጠኛዋን በቅርቡ ባወጣሁት ህግ እቀጣታለሁ ሲል ዝቷል። ከ12 ሰዓታት እስር በኋላ እንደደረሰች አይታወቅም የተባለችው ይቺ ሩሲያዊት ጋዜጠኛም የምትከሰስ ከሆነ በቅርቡ ጦርነትን የሚቃወሙ ሰዎች ለመቅጣት በወጣው የሀገሪቱ ህግ እስከ 15 ዓመት ድረስ ልትቀጣ እንደምትችል የሀገሪቱ መንግስት ገልጿል። ከጥንታዊው የዋልድባ ገዳም ከ3000 በላይ የብራና መጻሕፍትና ሌሎች ቅርሳ ቅርሶች መዘረፋቸውን ከገዳሙ ሸሽተው የወጡ አባቶች ገለጹ። ቅርሶቹ የተወሰዱት በአማራ ክልል ታጣቂ ኃይሎች ነው የሚሉት እነዚህ አባቶች ከ300 በላይ የወርቅ የብርና የእንጨት ጽናጽሎች ተወስደዋልም ብለዋል። ለበርካታ ዓመታት ተጠብቆ የኖረው የዋልድባ ገዳም አሁን በደረሰበት ጥቃት መውደሙንና የሃይማኖት አባቶችም እንዲባረሩ መደረጋቸውን ይናገራሉ። በሀገር ውስጥ የመገናኛ ብዙሃን ላይ በትግራይ የተፈጸመው ኢሰባዊ ጥቃት እንዳልናገር ተከልክያለሁ ብለው የነበሩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ አቡነ ማትያስ የዋልድባ ገዳም አባቶች እንዲፈናቀሉ ተደርጓል በሚል መናገራቸው አይዘነጋም። የአማራ ብሔራዊ ንቅናቄ አብን ፈተና ላይ ነኝ አለ። በአንድ በኩል ገዢው ፓርቲ ሲያከናውናቸው የነበሩትን ጦርነትና ምርጫን ደጋፊ ሆኖም የተቃዋሚዎችን እስርም ደግፏል በሚል ሲተች የከረመውና አመራሮቹም ከክልል እስከ ፌዴራል ከገዢው ፓርቲ የስልጣን ጉርሻ እንደተሰጠው የሚነገርለት አብን ፈተና ውስጥ ውድቅ ያለው ብሏል። ሰሞኑን ከፍተኛ አመራሮቹ በአውራጃዊነት በሆነ የፖለቲካ ውግንና ቃላትን እየተወራወሩ መሆናቸው ሲዘገብ ቆይቷል። ሊቀመንበሩ አቶ በለጠ ከኔ በለጠ ለአማራ አትቆረቆሩ በሚል ባወጡት መግለጫም በግላቸው ዘመቻ እንደተከፈተባቸው ሲናገሩ፣ ሌላኛው አመራር ክርስቲያን ታደለ ደግሞ አመራራችን የፖለቲካ መናፍቅ ሆኖም አማራን ለማዳከም ከመንግስት ጋር እየሰራ ነው የሚል አይነት አንድምታ የተሰጠው መግለጫ አውጥቷል። ይህንን ተከትሎም ድርጅቱ አደጋ ውስጥ እንደወደቀ የሚያሳዩ መረጃዎች ሲወጡ ነበር። አሁን ግን የንቅናቄው የህዝብ ግንኙነት ኃላፊና በብልጽግናው መንግስት ስልጣን የተሰጣቸው ጣሂር መሐመድ ድርጅታችን ፈተና ላይ ነው ሲሉ ለመገናኛ ብዙሃን ተናግረዋል። ፓርቲው የገጠመውን ፈተና ያልገለጹት አቶ ጣሂር ሁሉም የፖለቲካ ድርጅት ሊገጥመው የሚችል አይነት ፈተና ላይ ነን ብለዋል። በሌላ ዜና በአማራ ክልል ወጣቶች የነበረውን ቅቡልነት አጥቷል፣ አመራሩን በአውራጃዊነት ተከፋፍሏል፣ ግማሹን ብልጽግና ሹመትና ኪስ ውስጥ ገብቷል እየተባለ የሚተቸው አብን በርካታ ቁልፍ አመራሮቹ በብልጽግና የፓርላማ ወንበርና የመንግስት ሹመቶች የተቸረው ብቸኛ ፓርቲም ነው። የፓርቲው ሊቀመንበር፣ ምክትል ሚኒስትርና የአዲስ አበባ ካቢኔ አባል ሲሆኑም የህዝብ ግንኙነት ኃላፊው ደግሞ በአማራ ክልል የቢሮ ኃላፊ ናቸው። የቀድሞው ሊቀመንበርና የፖለቲካ ዘርፍ ኃላፊውን ጨምሮ ሌሎችም አመራሮች ደግሞ በፌዴራልና በክልል ምክር ቤት አባል ናቸው። አሜሪካ ቻይናን አስጠነቀቀች። ቻይና ለሩሲያ ድጋፍ ካደረገች ዋጋ ትከፍላለች ስትልም አሜሪካ ዝታለች። አሜሪካ በዩክሬን ጉዳይ ቻይና ለሩሲያ ድጋፍ እንዳታደርግም አስጠንቅቃለች። ቤጂንግ ለሞስኮ ማንኛውንም አይነት ድጋፍ ካቀረበች ዋጋ ትከፍላለች ስትልም አሜሪካ መዛቷ ሰምቷል። የአሜሪካ የብሔራዊ ደህንነት አማካሪ ጃክ ሱሊቫን ከቻይናው የውጭ ጉዳይ ቢሮ ኮሚሽነር ዳይሬክተር ጋር በትናንትናው ዕለት በጣሊያን ሮም ተገናኝተው ተወያይቷል። በውይይታቸውም የአሜሪካው ልዑክ ዋሽንግተን ያለ ያላትን ስጋት ለቻይና ግልጽ ማድረጋቸውን የአሜሪካ ውጭ ጉዳይ ሚኒስትር ቃል አቀባይ ተናግሯል። ቃል አቀባዩ አሜሪካ ቻይናን ጨምሮ በዓለም ዙሪያ የሚገኙ ለሩሲያ የቁሳቁስ፣ የገንዘብ፣ የሀሳብና ማንኛውንም ድጋፍ የሚያደርጉ ሀገራትን በቅርብ እየተከታተልን ነው ብለዋል። በግልም ይሁን በይፋ አሜሪካ ያላትን አቋም ለቤጂንግ ይፋ አድርጋለች የሚሉት ቃል አቀባዩም ቻይና ከዚህ በማለፍ ማንኛውንም አይነት ድጋፍ ለሞስኮ ካቀረበች ዋጋ ያስከፍላታል ሲሉም ዛቻ ዘለ መልእክት አስተላልፈዋል። ቻይና ሩሲያ ወታደራዊ ድጋፍ እንደጠየቀቻት ተደርጎ ከሰሞኑ ሲሰራጭ የነበረው ዜና ሀሰት መሆኑን በትናንት
በትናንትናው ዕለት ይፋ አድርጋ ነበር። ሩሲያ ቻይናው ታድራይ ድጋፍ እንድታደርግላት መጠየቋን ስማቸው ያልተጠቀሰ የአሜሪካ ባለስልጣን ለአሜሪካ መገናኛ ብዙሃን ተናግሮ ነበር። ለጉዳዩ ሽፋን ከሰጡት መካከል ፋይናንሻል ታይምስ፣ ኒውዮርክ ታይምስ፣ CNN እንደዚሁም ሌሎች የመገናኛ ብዙሃን ሩሲያ የቻይና ድሮን ድጋፍ እንድታደርግላት ጠይቃለች የሚሉ ዘገባዎችን አሰራጭተዋል። በአሜሪካ ያለው የቻይና ኤምባሲ ሞስኮና ቤጂንግን በተመለከተ የተሰራጨው ዜና ሙሉ በሙሉ ሐሰት ነው በማለት ይፋ አድርጓል። የዩክሬኑ ፕሬዝዳንት እጅ ሰጧሉ። ይህንን ጥሪ ያቀረቡት ደግሞ ለሩሲያ ወታደሮች ነው። ፕሬዝዳንት ዜሌንስኪ ከሩሲያ ጋር ያለው ንግግር ዛሬም ቀጥሏል ብለዋል። አሁን ያለው ጦርነት ለሩሲያ የህልም ቅዠት ሆኖባታል ሲሉም ተናግሯል። የሩሲያ ወታደሮች እጃቸው ለዩክሬን ጦር ከሰጡ የመኖር እድል እንዳላቸው ፕሬዝዳንቱ በሰጡት መግለጫ ተናግሯል። ወታደሮቹ የመኖር እድሉን የሚያገኙት መሳሪያቸውን አስቀምጠው እጃቸው ለዩክሬን ጦር ለመስጠት ከወሰኑ ብቻ ነው ብለዋል። እጃቸውን ከሰጣችሁ እንክብካቤና በህይወት የመኖር እድል እንደምታገኙም በዩክሬን ህዝብ ስም እናገራለሁ ሲሉም ነው ዜሌንስኪ ይፋ ያደረጉት። እጃቸውን ለዩክሬን የሚሰጡ የሩሲያ ወታደሮች የሚደረግላቸው እንክብካቤም የሩሲያ ጦር የዩክሬንን ህዝብ እየያዘበት ካለው መንገድ የተለየ እንደሆነም ፕሬዝዳንቱ ገልጸዋል። የዩክሬኑ ፕሬዝዳንትና ሌሎች ባለስልጣናት ከሩሲያ ጥቃት እንዲታደጓቸው አሜሪካን፣ አውሮፓ ህብረትና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን በተደጋጋሚ እየተማጸኑ ይገኛሉ። የነዳጅ ዋጋ አሽቆለቆለ። በዩክሬንና ሩሲያ ጦርነት ምክንያት ባለፈው ሳምንታት የነዳጅ ዋጋ በእጅጉ ማሻቀቡና በበርሜልም እስከ $140 ድረስ ደርሶ እንደነበር አይዘነጋም። በዚህ ሳምንት ግን የነዳጅ ዋጋ በእጅጉ መቀነሱ ተሰምቷል። አሁን ላይ የብሬንት ድፍድፍ ነዳጅ በበርሜል $98.5 ሲሆን በአሜሪካ ነዳጅ ገበያ እንደመለኪያ በሚታየው ዌስት ቴክሳስ ኢንተርሚዲየት አንድ በርሜል ነዳጅ $96.14 እየተሸጠ ስለመሆኑ ተሰምቷል። ይህም ባለፉት ሁለት ሳምንታት የታየ ከፍተኛ የዋጋ ቅናሽ ነው። ጦርነቱን ተከትሎ የነዳጅ ዋጋ በዓለም አቀፍ ገበያ እስከ $300 ሊያሻቅብ እንደሚችል ሩሲያ ማስጠንቀቋ ግን አይዘነጋም። አሜሪካም ከዛች ሀገር ነዳጅ ማስገባት ማዕቀቧን ይፋ አድርጋለች። ይሁን እንጂ እንደሚጨምር ሲጠበቅ የነበረው ነዳጅ ከ$40 በላይ ቅናሽ አሳይቷል። ያም ሆኖ የጦርነት በአፍሪካ የስንዴ እጥረት ያመጣል ሲል አስጠንቅቋል የተባበሩት መንግስታት ድርጅት። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ በጦርነቱ ምክንያት በዓለም አቀፍ ደረጃም የረሃብ ወጀብና የምግብ ዋስትና ጦት ሊከሰት እንደሚችል ነው ያስጠነቀቁት። በርካታ የአፍሪካ ሀገራትና ድሀ ሀገራት በሩሲያና በዩክሬን የስንዴ ምርት ላይ ጥገኛ መሆናቸውን የገለጹት ዋና ጸሐፊው አሁን ግን በጦርነቱ ምክንያት ስጋት ውስጥ ወድቀዋል ብለዋል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ግን 25 ሚሊዮን ኩንታል ስንዴ አምርተናል ያሉት ከትናንት በስቲያ ነው። በአዲስ አበባ 7 ኤርትራውያን ሞቱም። ወደ ውጭ ሀገር የምትሄድ የቤተሰብ አባላትን ለመሸኘት በአንድ መኪና ይጓዙ የነበሩ ኤርትራውያን ቤተሰብና ዘመዶቻቸው ላይ በደረሰ የመኪና አደጋ ተጓዧን ጨምሮ የሰባት ሰዎች ህይወት አልፏል። ወደ ውጭ ሀገር የምትሄዷን የቤተሰባቸውን አባልና ልጆቿን ለመሸኘት ከገላን ኮንዶሚኒየም ተነስተው እየሄዱ የነበሩ 11 ሰዎች የአደጋው ሰለባ መሆናቸውን የእሳትና አደጋ ስጋት ስራ አመራር ኮሚሽንን ዋቢ አድርጎ ቢቢሲ ዘግቧል። 11 ሰዎች ተሳፍረው የነበረበት ዶልፊን ሚኒባስ ቦሌ አየር ማረፊያ ለመድረስ መንገዱን ካጋመሰ በኋላ በብልሽት ምክንያት ወደ መንገድ ዳር ቆሞ ከነበረ ሲኖትራክ ከባድ ተሽከርካሪ ጋር ተጋጭቶ ለሰባት ሰዎች ህይወት መጥፋት ምክንያት ሆኗል። በአደጋው ከ11 ሰዎች ሰባት ሴቶች ህይወታቸውን ወዲያውኑ ሲያልፍ፣ ከሟቾቹ መካከል ወደ ባህር ማዶ የምትሸኘው ተጓዥ፣ ከአስመራ የመጡት እናትና ሌሎች ቤተሰብ አባላት ይገኙበታል። ከእናታቸው ጋር ወደ ውጭ ሀገር ሊጓዙ የነበሩ የ4ና የ6 ዓመት ህጻናት ግን ከአደጋው በህይወት ቢተርፉም ጉዳት ደርሶባቸው ህክምና እየተከታተሉ ይገኛሉ። በህይወት ከተረፉት ሰዎች መካከል አንዱ የሚኒባሱ አሽከርካሪ ሲሆን ከባድ ጉዳት ደርሶበት ህክምና እየተከታተለ መሆኑንም ለማወቅ ተችሏል። አስከሬኖቹን ክፉኛ ከተጎዳው ዶልፊን ሚኒባስ ውስጥ ለማውጣት ከአንድ ሰዓት ከደቂቃ በላይ እንደፈጀም ተዘግቧል። አደጋው የደረሰበት ቦታ በተደጋጋሚ አደጋ የሚከሰትበት መሆኑንና ከዚህ በፊትም አንድ የፖሊስ አባልን ጨምሮ በዚሁ ስፍራ ህይወታቸው ማለፉንም መንግስት ገልጿል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ የደረሱን መረጃዎች እነዚህ ናቸው። መልካም ጊዜ ይሁንላችሁ።